مدراتشن بتفترو عدقا مكنيات كمت تاستانا قداتشو عدقا وتوست عصفرو مكسفت يماريت منكات كاتسيون يهم ماات بتاليا يوجي زيات النابوتا وجتاكستو يسو لجوتشل لكفتانيا القيت مدارقو كلهم يميعوك أو قدينو نيام زاري بتاليب هسامونو كازيو يماريت من عوت غارة بتاعزة وهاقراتشن كفانتا اللي ترارا أقرب بيا إيتنسا عديس عبابان النازوريوان إياس جنك أيامي جنيون ردا مريت من نشابة مدرق يماريت سريتن يماريت من قد قد قستات من اندامي مسل هزيك قدام ياسكت تلاتشونا دقاوتشنا عادرقونا بيكسات دقمو مدرق سلمي قبوت إنك عيوش للناس قانيا جوا ددن نالاتشنن سبسكرايب بمدرق يدولان ملكت بمجان بيك أني من لكاتشون أزنان الناس قرامي فيديوتشن من ملكت جلالاتشو ودزاري فيديو عاللف ردا مريت بمن مكنياتي كاساتال يميلت إياكي سينسا هولكزيم قدعو كاولاس نقروش كارا إيازال عندنيو كمن فساوي إمناتوش أستمرو كميسما نقرتسيون ولتنيو دقمو كساينسو عالم كميساتو يتناتو تيتوش كار هايلنيا يمريت من كتكت بتأماس فرينا أو دامي سلاونا يتنتقريكوش يمريت من كتكت يمي كاساتو يبهار عملاكي هونو بوسيدون يهبهر ولالون بممتات مريتون سيان ناوت انو بلا يامنو نبر بتالالاك اوچو هايمانو ترچم يمريت بناوت بسو لجوچ خايتات يتنسا يفتاري قد اماس هايانو تبلو يتامنال يمريت من قد قد تكسطة يميبالو كمريت بتاج بالو هلو مقتاج اوچ بكفتن يام التافن يمي كسطو معبروت سيقوازو يميامن اجو هايل كف بلو بميسا معبت كيزي يسو لج يمي نوربت يلاين ياغولال سيوزاوزنو ሂደቱ በጣም የተወሳሰበ ሲሆን የመሬት ከ19 እስከ 20 የሚጠጉ የተለያየ ቅርጽ ያላቸው ክፍሎች ወይንም ጂክሳው ፐዝል ሲኖሩ እነሱም የቴክቶኒክ ሰረዳዎች በመባል ይታወቃሉ። በከፍተኛው ሙቀት በከፊል ቀልጦ በተሸፈነው ከርሰ ምድር ውስጥ በሚፈጠር ኃይል የተነሳ ቁጥራጭ ክፍሎች ልክ በቪዲዮ ላይ እንደምትመለከቱት በአመት ከ1 እስከ 10 ሴንቲሜትር አክባቢ ያለማቋረጥ ይንቀሳቀሳሉ። እነዚህ ሁሉ ንቅስቃሴዎች በኖሩ ቁጥር በእኛ በሰው ልጆች ሊሰሙ አይችሉም ነገር ግን አንዳንድ ጊዜ እነዚህ ንቅስቃሴዎች በጣም ጠንካራና ኃይላቸው በከፍተኛ ሁኔታ ጨምሮ ሲመጣ ከእግሮ በታች እንደ ብዙ ንዝረት ሊሰማና ከዚህ አለፍ ሲልም አንድ ከተማን ሙሉ ሊያጠፋ ሲችል የመሬት መንቀጥቀጥ ተከሰተ ይባላል። የመሬት መንቀጥቀጥ ከስረኛው የመሬት ክፍል ይነሳና በዙሪያው የሚሰራጭ ሲሆን መንቀጥቀጡ የሚፈጠርበት የታችኛው መነሻ ቦታ ሃይፖሴንተር ሲባል ከሱ ቀጥታ ወደ ላይ ተነስቶ መሬት ወለል ላይ ያለው ስፍራ ደግሞ ኤፒሴንተር ይባላል። ጂኦሎጂስቶች የቴክቶኒክ ሰሌዳዎችን እንቅስቃሴ ሊገነዘብ የሚችል መሳሪያ በመጠቀም የመሬት መንቀጥቀጥ ሞገድን ወይንም ሴስሚክ ዌቭን የሚያውቁ ሲሆን መሳሪያውም ሴይስሞግራፍ ተብሎ ሲጠራ የመሬት መንቀጥቀጡ መጠን መለኪያ ደግሞ ሬክተር ስኬል በመባል ይታወቃል። የልኬቱ ቁጥርም ከ0 እስከ 10 ሲገለጽ ዜሮ በጣም ዝቅተኛና ሰዎች ምንም የማይሰማቸው ሲሆን ከፍተኛ የሆነ ውድመትና የህይወት መጥፋት ሊፈጠር እስከሚችለው 10 ሬክተር ስኬል ሊደርስ ይችላል። የመሬትን ገጽታ በመንመለከትበት ጊዜ አራት ክፍሎችን ስናገኝ ስማቸውም ውስጠኛው ኮር፣ ውጭኛው ኮር፣ ማንትልና ክረስት ይባላሉ። ውስጠኛው ኮር የመጨረሻውና የኳስ ቅርጽ ያለው የመሬት ክፍል ሲሆን 1250 ኪሎ ሜትር መጠነ ዙሪያ ከ4500 እስከ 5500 ዲግሪ ሴልሺየስ የሚደርስ የሙቀት መጠንና ከ300 እስከ 360 ጊጋ ፓስካል ግፊት አለው። አውተር ኮር 2200 ኪሎ ሜትር መጠነ ዙሪያ ከ4500 እስከ 5500 ዲግሪ ሴልሺየስ የሙቀት መጠን ሲኖረው ጠንካራ ክፍል ማንተል ደግሞ 2900 ኪሎ ሜትር የሚጠጋ መጠነ ዙሪያ ሲኖረው ከጠቅላላው መሬት 84% ይሸፍናል። የመጨረሻው ክፍል የሆነው ክረስት እንደያ ላይ መጠነ ዙሪያ ያለው ሲሆን ክረስት እንደያ ላይ የቆዳ ሽፋን የሚገለጽና ከ0 እስከ 70 ኪሎ ሜትር መጠነ ዙሪያ ያለው ሲሆን ይህ ከጠቅላላው የመሬት ይዞታ 1% ብቻ ነው። በመስሉ ላይ የሚታየው ግራጫው ቀለም ክረስት ሲሆን ቀይ ቀለም ያለው ማንትል ይባላል። የመሬት መንቀጥቀጦች መጠንና ጥንካሬ በሬክተር ስኬል ሲለካ ከ0 እስከ 2 ሬክተር ስኬል ከሆነ በተደጋጋሚ የሚከሰትና ጥቃቅን ንዝረቶች ሊሰማን የሚያስችል ሲሆን ከ2 እስከ 4 ሬክተር ስኬል ትንሽ ወይንም ቀላል፣ ከ4 እስከ 4.9 መጠነኛ፣ ከ5 እስከ 5.9 መካከለኛ መሬት መንቀጥቀጥ ይባላል። ከ6 እስከ 6.9 ሬክተር ስኬል ጠንካራ ሲሆን ብዙ ጉዳት እንደሚያደርስ ሲነገር ከ7 ሬክተር ስኬል ሲበልጥ ግን አንድ ከተማን ሙሉ ሊያወድም የሚችል ጥፋት እንመለከታለን። ይህ በእንዲህ እንዳለ ከቅርብ ሳምንታት ወዲህ
በሀገራችን ፈንታሌ ተራራ አጠገብ እየተነሳ አዲስ አበባንና ዙሪያዋን በማስጨነቅና ያለው መሬት መንቀጥቀጥ በሪክተር ስኬል 4.6 እንደተመዘገበ ልብ ይሏል። መሬት መንቀጥቀጥ ሲከሰት ሁለት አይነት ሞገዶች የሚከሰቱ ሲሆን አንደኛው ቦዲ ዌቭስ ወይንም በመሬት ውስጠኛው አካል ላይ የሚፈጠር ሞገድ ሲሆን ሁለተኛው ሰርፌስ ዌቭስ ወይንም በመሬት የላይኛው ወለል ላይ የሚከሰተው ሞገድ ነው። የመሬት መንቀጥቀጥ ደረጃዎችን ስንመለከት በመሬት የመጨረሻው ክፍል ላይ ቀድሞ የሚከሰተው ፕራይመሪ ዌቭስ ወይንም የመጀመሪያ ደረጃ ሞገድ ሲባል እሱም የታችኛውን የመሬት ክፍል ልክ እንደ ድምጽ ሞገዶች ወደፊትና ወደኋላ እንቅስቃሴ እንዲፈጠር የሚያደርግ ሲሆን ቀጥሎ ያ በጣም እየበረታ ሲመጣ ሰከንደሪ ዌቭስ ወይም ሁለተኛ ደረጃ ሞገድ ልክ ዚግዛግ በሚመስል መልኩ እየተንቀሳቀሰ ይከሰታል። ከዚያም ከሰከንድ ባነሰ ጊዜ ውስጥ ሞገዶቹ ወደ ላይኛው ክፍል ሲጠጉ ቋጥኞቹን በኃይል ስለሚመቱት ያን ጊዜ እኛን የሚሰማን የመሬት መንቀጥቀጥ ይከሰታል ማለት ነው። ይህን ነው እንግዲህ የሴስሞግራፍ መሳሪያው መንቀጥቀጡን በመመዝገብ በሪክተር ስኬል ይህንን ያክል እያለ መረጃውን የሚያመጣው። በመጨረሻ ለመሬት ወለል ንጣፍ ቅርብ የሆኑ ድንጋዮች መንቀሳቀስ ሲጀምሩ እዚያ ላይ ያሉ ማንኛውም አይነት ግንባታዎች መውደቅና በሰው ህይወት ላይ ጉዳት በማድረስ እጅግ በጣም አውዳሚ የሆነ አደጋ ይሆናል። የመሬት መንቀጥቀጥን በሴስሞግራፍ መሳሪያ ላይ በመመስረት ቀድሞ ለመተንበይ በጣም ከባድ በመሆኑ ድንገት የሚፈጠረው የተፈጥሯዊ አደጋ ትልቅ መቅሰፍት ሆኖ ነው የሚያልፈው። ይሁን እንጂ ሳይንቲስቶች ይህንን መረጃ ለመተንበይ በአሁን ሰዓት ያሉት ስማርት ስልኮች ላይ መረጃ ለመላክ የሚያስችል መተግበሪያዎችን መስራታቸው አልቀረም። ይህም የሚሆነው በቅርብ ጊዜ የተደረጉ ጥናቶች እንደሚያሳዩት የመሬት መንቀጥቀጥ ከመመዝገቡ በፊት በጣም ከፍተኛ መጠን ያለው ራዲዮ አክቲቭ ጨረር በቦታው ላይ የሚከሰቱ ሲሆን ያም የሚሆነው ከሳምንት በፊት እነዚህ ጋዞች ከትንሽ የመሬት ስንጥቆች በኩል ሲወጡ ስለሚታይ ነው። እናም ይህንን ለማመልከት በናሳ ማበልጸጊያዎች የተሻሻሉ የመጡትን አዳዲሶቹን ክዊክሰን ሶፍትዌሮች በመጠቀም ቢያንስ አደጋዎችን መቀነስ ያስችላል። በታሪክ ውስጥ እጅግ ኃይለኛ የመሬት መንቀጥቀጥ የተከሰተው በአላስካ ሲሆን ይህም 9.2 ሬክተር ስኬል የተመዘገበና ለአራት ደቂቃዎች የቆየ ሲሆን ከ8 ሜትር በላይ የሚደርስ ከፍታ ያለው ጎርፍ በማስከተል እጅግ አስፈሪ ሱናሚ እንዲደርስ ለማድረግ በቂ ቢሆንም አካባቢው ሰው ዝር የማይልበት በመሆኑ በቦታው ከሚኖሩ 60 ሰዎች ውስጥ 23ቱ ሲሞቱ በዚያ ምክንያት የተጎጂዎች ቁጥር በጣም ዝቅተኛ ነበር። እንዲሁም በ2011 በጃፓን ቶሆኩ ግዛት ተመሳሳይ ኃይለኛ የመሬት መንቀጥቀጥ ተከስቶ በትንሹ የ20,000 ሰዎችን ሕይወት የቀጠፈ ሲሆን ምንም እንኳን ጃፓናውያን ለዚህ መቅሰፍት ዝግጅት ሁል ጊዜ በንቃት ላይ ቢሆኑም በወቅቱ ከባድ አደጋን ለማስተናገድ ተገደዋል። ከ200 ዓመታት በፊት በየካቲት 28 ቀን 1812 የኒው ማድሪድ ትንሽ ከተማ ነዋሪዎች በድንገት መሬት እንደተገለባበጠችባቸው ከተሰነዱ መዛግብት መረጃዎች ውስጥ ነበር። በወቅቱ በተፈጠረው ኃይለኛ መሬት መናወጥና እሱን በተከተለው ሱናሚ የተነሳ ህንፃዎች ሲርገፈገፉ፣ የቤት እቃዎች ሲረግፉና ዛፎች እየተነቀሉ ሲበሩ አይተነዋል ነው የተባለው። ይህን መዓት ተከትሎም በዙሪያ ያሉት ሰዎች ሁሉ ከቤት ውጭ ወጥተው መግቢያ ሲያጡ፣ ሁኔታው ያስደነገጣቸውን እንስሳትም ከሰው ጋር ወዲያና ወዲህ ሲራወጡ፣ የቤተ ክርስቲያን ደውሎች በራሳቸው ጊዜ በእንቅጥቅጡ የተነሳ ሲያቃጭሉ ሲታይ ክስተቱ የእውነትም የምጽአት ቀን ተመስሎ ነበር። መረጃዎች እንደሚያሳዩት ይህ ከባድ ርዕደ መሬት 6.8 ሬክተር ስኬል ተመዝግቧል። ያለፈውን አደጋ የዋሽንግተን ባለስልጣናት ከቁም ነገር አልቆጠሩትም ነበርና ከዓመታት በኋላ ተገቢው ዝግጅት ሳይደረግ በ19ኛው ክፍለ ዘመን መጀመሪያ ላይ እንደገና በሬክተር ስኬል 7.5 የተመዘገበ አንዳንዶች እስከ 9 ይደርሳል ያሉት የመሬት መናወጥ የአሜሪካን ምድር አስጨንቆት አልፏል። ይህ ከባድ ክስተት የሚሲሲፒ ወንዞች ወደ ደረቃማው መሬት ገብተው አካባቢውን በጎርፍ ዶጋመድ እንዲያደርጉት ምክንያት ሆኗል። በዚህ ጊዜ ዋሽንግተንን ጨምሮ በአጠቃላይ 2 ሚሊዮን ተኩል ካሬ ኪሎ ሜትር በሆነው ግዛት ውስጥ መንቀጥቀጡ ሊሰማ ችሏል። በተጨማሪ ሳይንቲስቶች ክስተቱ ወደ 2000 የሚጠጉ ትናንሽ ጉድጓዶችን በከተማዎች መሃል ሳይቀር ጥሎ አልፏል ሲሉ ተደምጠው ነበር። ያ ታሪክ በአሁኑም ጊዜ ቢሆን ራሱን የመድገም እድል እንዳለው ባለሙያዎች አበክረው የሚናገሩ ሲሆን የሚያስከትለው ጥፋትም እጅግ ከባድ መሆኑንም ይናገራሉ። ምክንያቱ ደግሞ በ19ኛው ክፍለ ዘመን መጀመሪያ ላይ የሟቾች ቁጥር ከሞላ ጎደል ዝቅተኛ የሆነው የከተሞች በመጠን ማነስና የህዝብ ቁጥሩ ትንሽ ስለነበረ ሲሆን፣ በአሁኑ ጊዜ ግን በዚያ አካባቢ ትላልቅና ዘመናዊ ከተሞች ተገንብተው የነዋሪዎች ቁጥርም እስከ 45 ሚሊዮን ደርሷልና ነው።
ሌላው ለዚህ አስከፊ የተፈጥሮ አደጋ ትልቅ ማሳያ የሚሆነውና እኛው የተመለከተነው የቅርብ ጊዜው ረደ መሬት በ2023 በቱርኩ ላይ የደረሰውና ከ50 ሺህ በላይ ሰዎችን ህይወት የቀማው በዘኛኝነቱ ይታወሳል። በ1996 ላይም 7.9 ሬክተር ስኬል የሚደርስ ኃይለኛ የመሬት መንቀጥቀጥ ታላቋ ከተማ ሳን ፍራንሲስኮ ላይ ወድቆ ሲኦል መሰል ከፍተኛ ትርምስ ሲፈጥር አስፋልቶች ሲገለባበጡ ውቅያኖስ ውስጥ የተነሳው ማዕበል ውሃውን ወደ የብስ እንዲተፋ ሲያደርገውና ጎርፉ ቤቶችን ሲያወድምና ለሶስት ቀናት ያህል ያልበረደ የእሳት ቃጠሎ በየመንገዱ ላይ ይታይ ነበር። በዚህ አደጋ 80% ከተማዋ ስትወድም 3000 ሰዎች ህይወታቸውን እንዳጡና ከ300000 ሰዎች በላይ ከቤት ንብረታቸው ተፈናቅለው መብራት፣ ስልክና ውሃ መቋረጡ ተነግሯል። ሆስፒታሎች በተጎጂዎች ተጨናንቀውና ሰራተኞቹ እረፍት አጥተው ሲራወጡ እንደነበርና አንዲት የህመም ስቃይ መቋቋም ያልቻለች ሴት እርዳታ ማግኘት ባለመቻሏ እራሷን ከአራተኛ ፎቅ እንደጣለችም የተነገረ ሲሆን ሁኔታው እጅግ ከባድ ሆኖ ነበር ያለፈው። በመሬት መንቀጥቀጥ ዙሪያ የሚሰሩ ኤክስፐርቶች ጥናታቸውን ተንተርሰው እንደሚሰጡት ትንበያ ከሆነ በአሜሪካ ዙሪያ እንደ አውሮፓውያን አቆጣጠር እስከ 2050 ሊደርስ የሚችለው የመሬት መንቀጥቀጥ ወደ 40% ከፍ ሊል ይችላል ብለዋል። እናም ስጋቱን በደንብ መገንዘብና በፍጥነት መደረግ ያለበትን እርምጃ ለመውሰድ ጊዜው አሁን ነው። በመጨረሻም በመሬት መንቀጥቀጥ ወቅት የሰው ህይወትን ለማትረፍ ብሎም አደጋን ለመቀነስ መወሰድ ያለባቸው ጥንቃቄዎችን እንቃኛለን። አንደኛ፣ ዝቅ ማለት ራስን መሸፈንና ጠንካራ ነገርን መያዝ የሚያስፈልግ ሲሆን ለዚህ ተመራጭ የሚሆነው ጠረጴዛ ስርና ሌሎች ፈርኒቸር ውጤቶች ውስጥ መግባት ነው። ሁለተኛ፣ ከበር መስኮቶችና ሌሎች ሊወድቁና ሊሰበሩ ከሚችሉ ነገሮች ራስን በፍጥነት ማራቅ፣ ጠንካራ ወደ ሆኑት ኮለንና ቢሞች አካባቢ መቆየት። ሶስተኛ፣ በምንም ሁኔታ ከፎቅ ላይ ለመውረድ በሚል ሊፍቶችን አለመጠቀም፣ አስፈላጊ ሆነ በደረጃ በኩል መውረድ ተገቢ ነው። አራተኛ፣ የተሻለ መደበቂያ ለማግኘት ከሞከሩ በኋላ መንቀጥቀጡ እስኪቆም ድረስ ባሉበት ቦታ ላይ ሆነው ሳይንቀሳቀሱ መጠበቅ ተገቢ ነው። ምክንያቱም ለማምለጥ በሚደረግ ግርግርና ግፊ ከፍተኛ ጉዳት ሊደርስ ይችላል። አምስተኛ፣ በአደጋው ጊዜ ከውጪ ከሆኑ በደንብ ክፍት የሆነ ቦታ ላይ መሆንና እዛ መቆየት። ሊወድቁ ከሚችሉ ማለትም ህንፃዎች፣ ዛፎችና የኤሌክትሪክ ምሰሶዎች አካባቢ መራቅ እጅግ አስፈላጊና አጽንኦት ሊሰጥ የሚገባ ነገር ነው። በተጨማሪም በውቅያኖስ አጠገብ ካሉ ጎርፍ ሊከሰት ስለሚችል ትልቅ ችግር ውስጥ ኖትና ሁለቴ ሳያስቡ አካባቢውን ለቀው መሸሽ ይገባዎታል። ጎርፍ ከደረሰበት ደግሞ ዛፍ ወደ መሳሰሉ ከፍተኛ ነገሮች ላይ መውጣት ተገቢ ሲሆን፣ እንዲሁም በመሬት መንቀጥቀጥ ወቅት መኪና ማሽከርከርን ፈጽሞ እንዳያስቡት። ሰዎች እነዚህን ህጎች ሲከተሉ የተጎጂዎች ቁጥር ያነሰ ይሆናል። እንደተለመደው ዛሬም በቪዲዮ ላይ ያላችሁን ሀሳብና አስተያየት ከስር ያስፍሩልን። ዛሬ እዚህ ላይ አበቃን። ቸር ቆዩልን።